هون هاي واي لهنا. ايه طول الاسكندرات عاد الشيخ زايد رودريس يا وطن برج خليفة عندنا في الدرس ما ويا ليا ليا جمري ايه الوحدة يبالا الوحدة هلوي ايه الوحدة يبالا قماش قم يتوسن هون كتنش كيد مقوالا مقر يكير ارسل يزوني بتا الاسفالت مطلوب عند سمين هاي وي يونا سمين ايه هون شيخ زايد رودي بالا يزي وان ناتلو مالا ባይ ገብ ሱደ አቡዳቢ ጠጋ ስትል ማማ ትራቶ እዚ መቶ ሀያ ድረስ ትሻል ወደ አቡዳቢ ስትጠጋ ደግሞ 140 ነው ፒራሚድም ይመስልም አለ እዛ ጋር ኦ ሲቲ ባንክ አለ እዚ ዳስ ናይስ እቺ ባንክ ውስጥ ነው ብለናቸው አይደል ኤቲኤም ኮስቲ ያለው ሲም ካርድ ማለት ነው አሁን እየሰጠ መሐመድ እየሰጠን የሱ ጻ ብዙዎቹ እንደዚህ ናቸው የራሱ ዲዛይን እንዴ ቢላጅ ላይ ነው there it is wow
ኢማር ኢማር የህንፃውን የሰራው ኢማር ሰውየው ዲዛይነሩ ኢማር ኢማር ዋናው በቃ በጣም ትልቁ ሪል ስቴት ኢማር ነው እዚያ አካባቢ ሪል ስቴት ኢማር ብዙ አሉ ከአንድ በላይ ያየው ቡርጅ ኸሊፋን የሰራው እሱ ኢማር ሰውዬ የሆነ ቲቪ ላይ ራሱ ቀርቦ ነበር እሱ ሰውዬ ማለት ንጉሱ አንተ ስራልኝ ምናምን ያለው በጣና There it is, the big guy. There it is. ውስጥ ያስኬዳል ወደዛ ሞሉ ይቀጥላል ማለት ነው አሁን እየቀጠለ ነው ማልክ ሞል ነው ይማር ግን በጣም መደነቅ ያለበት ይሄ ሁለት ዲጂታል ይሄ ላንድ ክሩዘር ሁለት ዲጂታል ላንድ ክሩዘር እንደው ግን ከመኪናው በላይ ላይሰንስ ፕሌት ሁሉንም ይገዛቸው ነገር አበጥ ይሄው ደግሞ 500 000 ገራሚ ነው ሀገራችንም እንዴ ቢጀምሩ አሪፍ ነው 500 አቅም አለው የሚባለው ይሄኛው ኦኬ ኖርማል መኪና ይዞ ያኛው ግን ቆጢ መኪና ነው ግን ከቆጢነቱ በላይ ደግሞ ላይሰንስ ፕሌት ነው ፕሌት ነው ከዚህ የሚታይ አሰማው ብቻ አሪፍ መኪና ይዘ ላይሰንስ ፕሌቱን ብቻ ገራሚ ማለት አንድ ነው አንድ እርግጠኛ አንድ ብቻ ነች አንድ አክ ካለካለ አንድ ቁጥርን ነው የሚነለው አ ታዲያ አም ነምበር 1 ነው አርቺዲሲ ትልቋላ ጂዋገን ይሄኛው አይነት አይ ተቆሮ አይነት አ ጂዋገን ግን እሱ በትዛዝ ነው የሚሰራ ኦፍ ኮርስ እንደዚህ ማለት ከ50 መኪኖች በላይ አለ እንደዚህ አይነት ከ50 መኪኖች በላይ አለ በየሀገሩ ሲሄድ የተቀመጠው ሳውዲ ሲ ነው ሳውዲ ምንድነው የሚሰራው የህንዳዊ ንጉሱ ነው የሚልህ እኮ ሼክ መሐመድ ምን ለካ ስለማንም ይወራ መስሎ ህንዱ 5 ቁጥር የገዛው ህንዱ ነው ያ ህንዱ ለብቻ ነው ያማ ያው ፕሪንሱ ግን ዋናው ንጉሱ ግን 1 ቁጥር ነው ስማ ንጉሱና ታም ፕሪንሱ ሂሳብ ግን በሚሊዮነር ሂሳብ ደግሞ ይሄም 32 ሚሊዮን ለአንድ ታርጋው ማውጣት ማለት ነው ያለ አቅም እንዳለ ህንዱን አስ አዎ ቀልድ አይደለም ኪንጉ ግን እሱ ማገራ ነው እሱ ኪንጉ ድግ ብሎ አሁን በቀደም መቼለታ ነው 50 ሚሊየን 50 ቢሊየን ድርሃም ነው የመደበው ለሰው ለማለት ለቪዛ
ቪዛ ምናምን ችግር ላለባቸው ከበር እንዲደረግ 50 ቢሊዮን ድርሃም ነው የመደበው። የነሱ እንት ለማክረፍ ችግራቸው ቀረፈ በሚሊዮን የሚቆጠር ሰው አስተካከለ እኮ ብላክ ሊስት ያለበት አሳክሎ አዲስ ህይወት እንደመሰጠ በጣም ገራሚ ነው። ስማ ይህንን እራሱ አሰሮት ሳደግ የእሷንን ሞል አለይቡ ትንሽ ጠጋም ብሎ ወደዛ አሪፍ ነው። ፋውንቴኑ በደንብ እንዲታይ Hey, say hi to the camera. Amazing. ዞር ካደረከው ታገኘዋለህ። ስልካቱ እንዳይወድቅ እሺ። ተጠቀ ወደቀ ወደቀ ነው። Fucking moly.
I know.